አፍንጫ ውስጥና ጆሮ ውስጥ የሚገኝ ጸጉር መቆረጫ ነው። ዛሬ አንቦክስና ሪቪው እናደርጋው። ካምፓኒው ሶካኒ ይባላል። ካፍንጫና ከጆሮ ጸጉር መቆረጫ ውጪ ሌላም መሳሪያ ያለው አብሮት ጸይጺማችን የምንቆርጥበት ተጨማሪ መሳሪያ ያለው እንደገና ደግሞ ቅንድባችን የምንቀነድብበት መቀንደቢያም አብሮት አለው። እዚህ ላይ እንግዲህ ካምፓኒው ይሄን ያመረተው ሶካኒ ይባላል። ይህ ካምፓኒ የተለያዩ የጁስ መጥመቂያዎችን እንደገና ውሃ ማሞቂያዎችን እንደዚሁ የኪችን አንዳንድ እንደዚህ ቃዎችን በማምረት ይታወቃል። ባንድ ባትሪ ነው የሚጎርሰው። እዚህ ጋር የባትሪ ምልክት ያሳያል። እሺ ከዚህ ብንጀምር ማኑዋል አለ። ሻወር እየወሰዱ እያለ አጠቀሙ ይላል። ማስቀመጫ አለን። ቅንድባችን የምንቀንድበት ነው። ተጨማሪ ነው እንግዲህ እዚህ ማስቀመጥ የምንችል ይመስለኛል። እዚህ ጋር ደግሞ ጺማችን የምንላጭበት የምንቆርጥበትን የምናጸዳበት ነው። ይሄ እንግዲህ ይኸውና መሳሪያ ይህን ይመስላል። ክዳን አለው። አሪፍ ነው። እንግዲህ ባትሪ ነው የሚጎርሰው። ይህ ባትሪ 1.5 ቮልት የሆነ አዲስ ባትሪ ይመረጣል። በተለይ ባትሪው ያልተጠቀምንበት ቢሆን ይመረጣል። በደንብ እንዲዳጭልን አፍንጫችን ላይ የሚገኝ ጸጉር እንዲያነሳልን በደንብ የበለጠ አዲስ ባትሪ ቢሆን ይመረጣል። ይሄ አዲስ ባትሪ ነው። እንከታለን። ከዛ እናጠብቃለን። ከዛ ጫን ብለን ኦን ማድረግ ነው። እኔ እስቲ እየላጨው ሞክራለሁ አሁን እዚህ ጋር ሆናለሁ። እንግዲህ ይሄ እኔ ላይ ከመሞከሬ በፊት እነዚህን እንዴት እንደምንጠቀም ያው ይሄን እያነሳን ነው የምንጠቀመው። ይሄኛውን እንዲህ ወደ ግራ ፈታ አድርገን ይሄኛው እንግዲህ ለአፍንጫና ለጆሮአችን ላይ ጸጉር የሚገኙ አንዳንድ ጊዜ የምናነሳበት ነው። ይሄኛው ለብቻው። እሺ ጺማችን ለመላጨት ስንፈልግ ይሄኛውን አንስተን እዚህ ላይ መግጠም ነው። እንዳንድ ዞር እናደርጋለን። ጺም መላጫ ይሆናል ማለት ነው እንደዚህ ጺማችን መጠቀም ስንፈልግ። እንደገና ደግሞ ለቅንድባችን ለማንሳት ለሚቀነድቡ የሚፈልግ ሰው ካለ ይሄኛውን መክተት ነው። እንግዲህ እንከታለን። ሆን አድርገን መጠቀም ነው እንግዲህ ያኔ ያስፈልገኝ መቀንደቡ ላይ። አሁን የአፍንጫውን እስቲ ሙከራ እናደርጋለን። የሚነቃቀል ነው ማለት ነው። ነቅለን መለካት ነው። መግጠም አለበት ካልገባም በኋላ ይሄን ነገር። አሁን ገጥመዋል። ትንሽ ነው የምናስገባው። ከዛ በኋላ እንደዚህ ማሽከርከር ነው። ግድግዳውን የአፍንጫችን ግድግዳ እንደዚህ ማሽከርከር ነው። አሁን ሆን አድርጌው ሞክራለሁ። ድምፅ አለ። እያነሳ ነው እንደምደርስ እንደምሰሙት ካነሳን በኋላ አፍንጫችንን እንደምናፈጥ ወደ ውጪ ማውጣት አለብን። እንግዲህ ከዛ በኋላ ከፍተን እናጸደዋለን ማለት ነው። ጆሮአችን ላይም እንደዚህ ጸጉር ማንሳት ለምንፈልግ ሰዎች በዛ ካለ ጆሮ ላይ ጸጉር ካለ ለማንሳትም ይጠቅማል። ያው ተመሳሳይ ነው አካሄዱ። በደንብ ወደ ውስጥ አናስገባ ሆን እያደረግን ማንሳት እንችላለን። ዋጋው 400 ብር ነው የሚሸጠው። የት እንደምታገኙት ያው ከታች አስቀምጥላችኋለሁ ኢንፎርሜሽኑን። ዋጋው እንደ እቃው አይነት ነው የሚወስድ ነው። ከዚህ የተሻለ ከፈለጋችሁ አሉ። እቃው እንደምታወጡት ወጪ እቃውም ይለያያል። ይሄ ያው በ400 ብር አቅም ላለ ሰው 400 ብር ገዝቶ መጠቀም ይችላል ማለት ነው። ከዚህ ደግሞ የተሻሉ ደግሞ አሉ፣ ለእንደዚህ መቁረጫ የሆኑ ማለት ነው። ይህ እንግዲህ የሚጎርሰው ባትሪ 1.5 ቮልት የሆነ ባትሪ ነው። ከተጠቀምን በኋላ ባትሪ አውጥተን ማስቀመጥ ነው ያለብን። ከዛ በኋላ ደግሞ ማጽዳት፣ ጸዳ ጸዳ አድርገን እናስቀምጠዋለን ማለት ነው። ዋጋው 400 ብር ነው የሚሸጠው። ከዋጋው አንጻር አገልግሎቱ እንግዲህ ይህ በቂ ነው፣ በቃ በቂ ነው ማለት ይቻላል። ይህን የምታገኙት ከታች አድራሻውን አስቀምጥላችኋለሁ የት እንደምገዙ። ለዛሬ እንግዲህ ይህን ይመስል ነበር። በሚቀጥለው እስክንገናኝ ሰላም።